እንዴት ናችሁ? ሄኖክ ነኝ። ዛሬ እንግዲህ ከባለፈው የቀጠለ ስለ ኔትወርክ ዲቫይሶች ነው የምናየው። ፓኬት ትሬሰር ላይ የሚገኙ ኔትወርክ ዲቫይሶች ምን እንደሆኑ እናያለን በትንሹም ቢሆን እና ሞጁል የሚጠቀሙትን ሞጁል ምን ማለት እንደሆነ በዛው ለማየት እንሞክራለን። አፍተር ዛት መጨረሻ ላይ ከስተማይዝ እንዴት ማድረግ እንደምንችል ዲቫይሳችንን ማለት ነው። አንድ ደስ ያለንን ራውተር ሊሆን ይችላል ለፓኬት ትሬሰር ለፊውቸር ዩዝ ከፈለግነው ራውተር ሊሆን ይችላል ስዊች ሊሆን ይችላል ከስተማይዝ አድርገን ለፊውቸር እንደ አዲስ ከስተማይዝ ከምናደርግ አንድ ስዊች በራሳችን ታይፕ ማለት ነው ከስተማይዝ አድርገን እንዴት ሴቭ ማድረግ እንደምንችል እናያለን። ከቻልንም ስለ ሲስኮ ኮማንዶች ወይም ኮንፊገር እንዴት ማድረግ እንደምንችል ኮማንድ ሳንጠቀም ፓኬት ትሬሰር ላይ ያለ ኮንፊገር ማድረግ እንዴት እንደምንችል ለማየት እንሞክራለን ማለት ነው። ስለዚህ ኔትወርክ ዲቫይስ እንግዲህ ፓኬት ትሬሰር ላይ ያሉት ከታች እዚህ ጋር እንደምናየው ፓኬት ትሬሰር ላይ ኔትወርክ ዲቫይስ ጋር ራውተር አሉ፣ ስዊች፣ ሃብ አለ፣ ዋየርለስ ዲቫይሶች አሉ፣ ሴኩሪቲ ዲቫይሶች አሉ እና ዋን ኢሙሌሽን ዲቫይሶች። ስለዚህ የመጀመሪያው እንግዲህ ራውተር ነው። ራውተር እንግዲህ እንደምናውቀው ራውተር ፕሮቫይድ የሚያደርገው ኮኔክቲቪቲ ነው። በሁለት ሎጂካል ኔትወርኮች ላይ በሁለት ዲፈረንት ኔትወርኮች ላይ ኮኔክቲቪቲ ፕሮቫይድ ያደርግልናል። ስለዚህ እያንዳንዱ ራውተር ፓኬት ትሬሰር ላይ ኦን ኤንድ ኦፍ መሆን ይችላል። ሁሉም ራውተር ማለት ይቻላል። እዚህ ጋር ራውተር ከኔትወርክ ዲቫይስ ራውተር ጋር ገብተን እነዚህ ናቸው። እንግዲህ ፓኬት ትሬሰር 7.3 ነው ይሄ ቪዲዮ ሲቀረጽ የነበረው ቨርዥን። ከዚህ በኋላም ሊወጣ ይችላል። እነዚህ ነው ያሉ ራውተሮች። እነዚህ ራውተር ክሊክ ኤንድ ያረግን ብናያቸው እያንዳንዱን እንደምታዩት እዚህ ፊዚካል ታብ ላይ ፓወር ስዊች አሉ። ሁሉም እዚህ ጋር ዙም ይላርግላችሁና ጫፍ ላይ ብዙ ጊዜ ኢንድ ጋር ነው የምናገኘው። እዚህ ጋር ፓወር ኦን ኤንድ ኦፍ እናደርግባታለች። አረንጓዴ ከሆነች እቺ ኦን ነው፣ ምንም ላይት ከለላ ደግሞ ኦፍ ነች ማለት ነው። ስለዚህ እያንዳንዱ ራውተር ኦን ኤንድ ኦፍ መሆን ይችላል። እንግዲህ እንደ ፓወሩን ኦን ኤንድ ኦፍ የምናደርገው ሞጁል አድ ማድረግ ስንፈልግ ነው፣ ወይም መቀየር ስንፈልግ ፎር ኤግዛምፕል ከአንድ ሪሙቭ ማድረግ ከፋስት ኢንተርኔት ወደ ጊጋቢት ኢንተርፌስ ወደ ሲሪያል ኢንተርፌስ ብዙ ኢንተርፌሶች አሉና ወደዛ መቀየር ስንፈልግ ግዴታ ፓወሩ ኦን ኤንድ ኦፍ መሆን አለበት ማለት ነው። ስለዚህ እንደምታያቸው ራውተሩ አቬሌብል የሆኑት እነዚህ ናቸው። ብዙ አይነት ራውተር አሉ። 430 4321 1941 የራሳቸው ስፔሲፊክ እንትን አላቸው። ለምሳሌ ሁለት ራውተር እዚህ ጋር እናምጣና የኛው ነው ብናየው ባይ ዲፎልት ጊጋቢት ኢንተርፌስ ነው ያለው 3 ይሄ 2 ነው ያለው። አንዳንዶቹ ደግሞ ከታች 1214 ብናመጣው ይሄ ፋስት ኢንተርኔት አሁን 4 ኢንተርፌስ አለው። ይሄ ጊጋቢትም አለው 3 ጊጋቢት 4 ፋስት ኢንተርኔት አለው 1.1 ራዲዮ ቱ 1 ወይም የዋየርለስ ማለት ነው አለው። ስለዚህ እያንዳንዳቸው የተለያዩ ናቸው ማለት ነው። ሞጁል የሚጠቀሙት ዲፈረንት ናቸው ማለት ነው። ስለዚህ ራውተሮች እነዚህ ይመስላሉ። ቀጣይ ያለው ምንድነው? ስዊች ነው። ስዊች ደግሞ መልቲቦርድ ብሪጅ ማለት እንችላለን ባጭሩ። ሁለት ኦር ሞር ዲቫይሶችን ኮኔክት ለማድረግ ነው የሚጠቅመን፣ ግን አንድ ኔትወርክ ውስጥ ማለት ነው። አይዘር ቪላን ክሬት ካላረግን እሱ ደግሞ ሎጂካል ኔትወርክ ነው የሚሰጠን፣ ወይም ሎጂካል ሁለት ኔትወርክ እንዲያደርግ ነው። ፊዚካሊ አይደለም ግን ሎጂካል በስዊች። ስለዚህ ስዊቾች ደግሞ አቬሌብል የሆኑት እነዚህን ይመስላሉ። 2960 ፒቲ ስዊች አለ። ብዙ አይነት ስዊቾች አሉ እዚህ ጋር እንደምታያቸው። እነዚህንም ክሊክ እያደረግን ብናያቸው ይለያያሉ። ስዊችም ፓወሩ ኦን ኤንድ ኦፍ መሆን ይችላል። እንትን ማድረግ ከፈለግን ሞጁል ኮንፊገር የሚሆን ከሆነ ለምሳሌ 2960 የምትሉት ኮንፊገር አይደረግም። እንደምታዩት ሞጁሉ እዚህ ጋር አማራጮች የሉትም። ስለዚህ ይሄንን ነው የምንጠቀም ምንም ቢሆን። ሆቨር ስናደርግ ክሊክ ስናደርግ እንደምታዩት 24 ፖርት አለው 24 ፖርት አለው። ስለዚህ ይሄ ኮንፊገር የሚሆን አይደለም። ሌላ ግን ለምሳሌ ፒቲ ስዊች የሚለውን ብንመርጥ ክሊክ ብናደርገው ሞጁል አሉት። ስለዚህ ይሄ ኦን ኤንድ ኦፍ መሆን ይችላል። እዚህ ጋር እንደምታዩት ኦን ኤንድ ኦፍ አድርገን ምንፈልገው ሞጁል እዚህ ጋር ማስገባት እንችላለን ማለት ነው። ስለዚህ እንግዲህ ስዊቾች አይኖት እነዚህን ይመስላሉ። የስዊቾች ሌሎችም አሉ ዲቫይሶች። እንግዲህ ሃብ አለ፣ ዋየርለስ ዲቫይስ ዘሴም ናቸው። እንግዲህ እነዚህ ናቸው ዋየርለስ ዲቫይሶች። እንደምታዩት እንግዲህ ፓኬት ትሬሰር በጣም አሪፍነቱ ሴል ታወር ራስ ሳይቀር ሲሙሌት ማድረግ እንችላለን። ላይክ ከቤታችን ጥግ ኦር ምናምን ያለውን የቴሌ ሴል ታወርን በዚህ ሲሙሌት ማድረግ እንችላለን። ውስጥ ጋር ገብተን
አሉት ሞጁሎች የምንፈልገው ሞጁል ኦን እያስገባን ምናምን መጠቀም እንችላለን ማለት ነው። እና ፓኬት ትሬሰር በጣም አሪፍ ሶፍትዌር ነው ማለት ነው። ስለዚህ ሌሎቹ ዲቫይሶች እንግዲህ ሴኩሪቲ ዋን ኢሙሌሽን ዲቫይሶች አሉ። ኢንዲ ዲቫይስ ውስጥ ኔትወርክ ዲቫይስ ነው ዛሬ የምናየው ለነገሩ። ስለዚህ እነዚህን ይመስላሉ ማለት ነው። አሁን ኔክስት እንግዲህ እንዴት ከስተማይዝ ማድረግ እንደምንችል ክሊር አውት እናድርገውና ይሄንን ኦር ስክሮል ማድረግ እንችላለን ከምናጠፋው እንዴት ከስተማይዝ ማድረግ እንደምንችል ደግሞ እናያለን። ፎር ኤግዛምፕል አሁን አንድ ሞጁል አለ HWIC 4ESW ይባላል። ምንድነው ያለን ፎር 4 ኢንተርኔት 10 ሜጋቢት ፖርት ማለት ኢተርኔት ማለት 10 ሜጋባይት ፐር ሰከንድ ያለው ፖርት አድ እንዴት ማድረግ እንደምንችል አሁን ለምሳሌ ማየት እንችላለን። እንግዲህ ሞጁል ባጭሩ ማለት ሃርድዌር ነው፣ ኢንተርፌስ ያለው ሃርድዌር ማለት ነው። ሶ አንድ ራውተር ለምሳሌ አይዘር ራውተር ኦር ስዊች ማድረግ እንችላለን። ለምሳሌ ፒቲ የሚለውን ክሬት እዚህና ያያውና እንደምታዩት ምንም ክሬት የሆነበት የለም። የስዊችን ከፈላጊ የስዊችን አዲስ እንትን ብንል ኮንፊገር ለማድረግ ብንሰራ የራስ ከስተማይዝ እናደርግና ስዊች ቀለል ስለሚል አሁን እዚህ ጋር ክሊክ ስናደርገው በሙሉ ምንድናቸው እንትን ነው ባዶ ነው። ስለዚህ የፈለግነው ሞጁል ማስገባት እንችላለን ማለት ነው። ለምንድነው የሚጠቅመን? ፎር ኤግዛምፕል እዚህ ጋር 2916 ክሊክ ብታደርጉት አሁን መጠቀም የምትፈልጉ 24 ነው። 24 ግን እኛ ላንፈልግ እንችላለን። ለምሳሌ የምንፈልገውን እንትን ለማድረግ እዚህ ጋር ክሊክ አድርገን ሞጁሎች ጋር ፈርስት እንግዲህ እንደተነጋገርነው ቼክ ኦፍ መሆን አለበት። ኦፍ እናረጋታለን። አፍተር ዛት ኦፍ ካረግን በኋላ ሞጁል ጋር እንገባለን። ሞጁል እንግዲህ እዚህ ጋር ክሊክ ስናረገው ያንዳንዱ ሞጁል ጀስት ክሊክ ስናረግ ከታች ዲስክሪፕሽኑ ይነግረናል። ያው ለምሳሌ ፒቲ ስዊች ኤንኤም 1CE ማለት ፊቸርስ ኤ ሲንግል ኢተርኔት ፖርት። ኢተርኔት ማለት 10 MB ማለት ነው። ፋስት ኢንተርኔት ከሆነ 100 ነው። ስለዚህ ይሄኛውን ከፈለግነው እዚህ ጋር ፕሌስ ማድረግ እንችላለን። አንደኛው ጋር ፕሌስ አደረግነው ከፈለግን፣ ሁለተኛ እዚህ ጋር ደግሞ CFE ይለናል ፋስት ኢንተርኔት ነው ወይም 100 ሜጋቢት ፐር ሰከንድ ነው። 100 ሜጋባይት ፐር ሰከንድ ደግሞ ፕሌስ ማድረግ እንችላለን። የፈለግነው ድጋሚ ፕሌስ ማድረግ እንችላለን። እና ይሄኛው ደግሞ ሲስኮ ጊጋቢት ኢተርኔት ኔትወርክ። እዚህ ጋር ምናያት ደግሞ አይከኗ ነች። ፊዚካል ቶፖሎጂ ጋር ገብተን ብናየው እችን አይከን ማየት እንችላለን ማለት ነው። ሪል ነው የሚመስለው ሲታይም ኦብቪየስሊ እንደዚህ ነው የሚመስለው የፋስት ኢንተርኔት ፖርቷ። ፒሲያችሁ ወይም CPU ዴስክቶፕ ተጠቀሙ ደግሞ CPU ጋር ከጀርባ ብታዩት ይሄን ነው የሚመስለው የፋስት ኢንተርኔት ፖርት። ሶ አንድ ደግሞ እዚህ ፕሌስ ብናደርግ እንግዲህ ሶስቱም ብቻ ኢተርኔት፣ ፋስት ኢንተርኔት እና ጊጋቢት ኢንተርኔት ሞጁል አስገባን ማለት ነው። መልሰን እችን ኦን እናረጋታለን። ስለዚህ እንዝጋውና መልሰን አሁን ፒቲ ስዊች ብናየው 1 ጊጋቢት፣ 1 ፋስት ኢንተርኔት እና 1 ኢተርኔት ፖርት አለን ማለት ነው። ሶ እኛውን በራሳችን ከስተማይዝ አረግን ማለት ነው ባጭሩ። ይሄንን ሴቭ እናረግና ለወደፊቱ እንደዚህ አይነት ዲቫይስ ካስፈለገን ወይም እንደዚህ ከስተም የሆነ ዲቫይስ ካስፈለገን በቀላሉ መጠቀም እንችላለን ማለት ነው። አሁን ቀጣይ ይሄን እንዴት ሴቭ ማድረግ እንደምንችል ነው የምናየው። ክሬት ማድረግ ብቻ ሳይሆን ሴቭ ማድረግ ስላለብን እንዴት ነው ሴቭ የምናደርገው? ሴቭ ለማድረግ ከፈለግን ፈርስት ቱልስ ጋር እዚህ ከላይ ላይ ቱል የሚለው ጋር እንገባለን። ከስተም ዲቫይስ ካታሎግ ኮንትሮል shift D ማለት ነው። ከስተም ዲቫይስ ካታሎግ እንገባለን። አፍተር ዛት ሴሌክት የሚል ክሊክ እናደርግና ሴሌክትን ክሊክ አደረግን በኋላ የትኛውን ነው ሴቭ የምናደርገው ዲቫይስ ማለት ነው። ስዊች ከሆነ እችን ስዊቿን ክሊክ እናደርጋለን። ስለዚህ ስዊች 3 ቴምፕሌት ኔሙ ምን ይሁን ይለናል። እዚህ ጋር ስዊች የኛ ቴምፕሌት ኔም ምን ይሁን ከሌሎቹ ጋር እንዳይመሳሰል ምን ማለት እንችላለን? 1 ኢተርኔት 1 ፋስት ኢንተርኔት /1 ጊጋቢት ኢንተርፌስ 1 ኦፕሽን። ስለዚህ ፋስት ኢንተርኔት ጊጋቢት ኢንተርኔት አርገን ያው እናንተ የተመቻችሁን ሴቭ ማድረግ ትችላላችሁ። ግን እንደው ቴምፕሌት ነው የምንለው እንግዲህ እዚህ ጋር ተመሳሳይ ነው። ፒቲ ስዊች ብሎ ነው የሚመጣውን ሴቭ ስናደርገው፣ ግን ቴምፕሌት ኔሙ የምናየው ከታች ናት እቺ ጋር ማለት ነው። እዚች ጋር ነው ቴምፕሌት ኔሙን የምናየው። ቴምፕሌቱ እንደዚህ ያደረግን
ዲስክሪፕሽኑን የፈለግነውን ዘን ስዊች እንበለው ዲስክሪፕሽኑን ከፈለግን ስለዚህ አፍተር ዛት እዚህ ጋር እንመርጣለን እንግዲህ ምንድነው ራውተር ነው ስዊች ነው ሃብ ነው እንመርጣለን ስዊች እናደርጋለን አድ እንለዋለን ዛላ ያስመልጠናል ቴምፕሌትስ ጋር ነው የሆነት ኔሙ ፋይል ኔሙ ነው ሴቭ እንለዋለን ሴቭ ሆነ አፍተር ዛት እንግዲህ ድጋሚ መጠቀም ከፈለግን እንግዲህ ኔትወርክ ዲቫይስ አለ ስዊች ሚለው አለ አይደለ ከታች እንመርጣለን እንግዲህ የኛ ምንድነው ብዙ ጊዜ መጨረሻ ጋር ነው የሚመጣው ስለዚህ ወደ መጨረሻ ጋር እዚህ ጋር እንደምታዩት ስዊች ተዋለ አገኘናት ማለት ነው መጨረሻ ላይ 1e ችን ክሊክ ብናደርጋት እንደምታዩት ቅድም ከስተማይዝ ያደረግነውን መጠቀም ይችላል ስለዚህ እንግዲህ ፓኬት ትሬሰርን ዘግተን ለወደፊቱም ከዛሬ ሳምንት ከወር በኋላ መጠቀም ብንፈልግ እንደዚህ አድርገን ከስተማይዝ ማድረግ እንችላለን ማለት ነው ሰዓቱ ስለደ እንግዲህ አክሰሲንግ እንዴት ኮማንድ ላይን ኢንተርፌስን እንዴት አክሰስ ማድረግ እንደምንችል በዚሁ ለማየት ፈልጌ ነበር ስለዚህ በሚቀጥለው ነው የምናየው ማለት ነው አክሰስ እንዴት ማድረግ እንደምንችል የፓኬት ትሬሰር የኔትወርክ ዲቫይሶችን ኮማንድ ላይን ኢንተርፌስ ማለት ነው አክሰስ እንዴት ማድረግ እንደምንችል ደግሞ በሚቀጥለው ቪዲዮ እናያለን ማለት ነው ስለዚህ ለዛሬው በጣም አመሰግናለሁ መልካም ጊዜ